በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሞት የሚመጣው በአረጋውያን ላይ ብቻ ነው ብሎ ማሰብ ይህ ሁኔታ አንዳንድ ሰዎችን ንስሐቸውን ለረጅም ጊዜ እንዲያዘገዩት ወይም እስከሚያረጁ ድረስ እንዲያቆዩት ያደርጋቸዋል። ንስሐ መግባትን አሁን ባትቀበለው በሌላ በማንኛውም ጊዜ ልትቀበለው ትችላለህ ብሎ የሚታሰብም አለ። ከእግዚአብሔር ጋር መኖር መራቆት፣ ጭቆና፣ በሕግ መገዛትና ትካዜ እንደሆነ አድርጎ በህሊና ውስጥ መሳል። እነዚህ እንግዲህ ጥቂቶቹ ለዛሬ እንደ እግዚአብሔር ፈቃድ የምንመለከታቸው የተሳሳቱ ሐሳቦች ናቸው። በተለይም ደግሞ ወደ ንስሐ ለመቅረብ በምናስብበት ጊዜ እንቅፋት ሆነው ፊል ለፊታችን ተቀምጠው እንዳናልፈው በተለያየ ሁኔታ ዲያብሎስ የደገሰልን ድግሶች ወይም ከእግዚአብሔር ጋር እንዳንገናኝ የተጋረጡ ፈተናዎቻችን ናቸው። እነዚህ ነው እንግዲህ አልፎ ወደ እግዚአብሔር ወደ አምላካችን ሁሉንም ወደሚያደርገው ንስሐ በመግባታችንም ደግሞ በበረከት ላይ በረከት፣ በጸጋ ላይ ጸጋ፣ በክብር ላይ ክብር፣ ከሁሉ በላይ በሱ ጥበቃ ስር የምንኖርበትን ሀብቱን የምናገኝበት መሆኑን እንድናውቅ በሚያስፈልገን መልኩ አንዳንድ ነጥቦችን ለዛሬም እንግዲህ ለማየት እንሞክራለን። እኛም ሁልጊዜ እንደምንለው መቼም የሰው ልጅ መጨረሻው ሲያምር ነውና ደግ መጨረሻችን አሳምርልን የምንለው ይህንን ምድር ለቀን እሱ አምላካችን በቆረጣት ቀን ወደ እሱ ሲጠራን ከኃጢአቴ ሳታጠራ አትጥራኝ ብለን የለመነውን ልመና ሰምቶልን ከንስሐ አባቶቻችን ጋር አገናኝቶን እሱ በዚያ በሰማያዊ ማዕድ ሁላችንም ጠብቆን በእሱ ፊት አምረን ደምቀን ይቅርታና ምሕረቱ በስቶልን እንድንታይ የሚያስፈልገን ነውና ምንም ብናደርግ ምንም በዚህ ምድር ላይ እድሜ ተጨምሮልን የፈለገ ሕይወት ብናገኝ እግዚአብሔርን ካጣን ሁሉ ነገር አጥተናልና በእውነት አምላካችን ሕይወታችን ሁሉ ከእሱ ጋር እንዲያገናኝልን ፍቅሩን እያሰብን ምሕረቱንና ደግነቱን ዘወትር በልባችን እያወጣን እያወረድን መስቀሉን እያየን የምንኖርበትን ጸጋውና ሀብቱ እንዳይነፍገን እየተማጸን ነው። ለዛሬም ከዚሁ ከንስሐ ጋር በተያያዘ ወደ እሱ የመቅረቢያ የክርስትናችን የመጀመሪያ ንስሐ መግባት ነውና ወደዚያ እንዳንደርስ የሚያደርጉትን እንቅፋቶችን እንዴት ማሸነፍ እንደምንችልና የተሳሳቱ ሐሳቦችም አባባሎችም ስላሉ እነዚያን ሁሉ ሰብረን መውጣት እንደሚገባን እርሱን አምላካችን አጋዥ አድርገን በልባችን ጽላት እንዲጽፍልንና እንድንኖርበትም እየተማጸን ነው። ይህንኑ እግዚአብሔር አምላካችን የወደደውን የንስሐ እንቅፋቶችን ምን እንደሆኑ የምንሰማበትን መልእክት ማህደረ ተዋህዶ ለዛሬም እግዚአብሔር ባወቀ ይዛልን ተመልሳለች። እንግዲህ እግዚአብሔር አምላካችን አሁንም የምንሰማውን ይህን ለፍሬ ለበረከት ያድርግልን ዘንድ ፈቃዱ ይሁንልን። እንደ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን እርሱ አምላካችን ፈቅዶልን የምንከታተለውን ማህደረ ተዋህዶን ነው በማድመጥ ላይ የምንገኘው። ይችን ቀን ለማየት ያበቃን እድሜ ለንስሐ ዘመን ለፍስሐ የሰጠን ወደ እሱ እንመለስ ዘንድ ዛሬም እየጠበቀን ያለ አምላካችን የቸርነቱን ስራ አብዝቶልን ምሕረትና ይቅርታውን ከእኛ ሳያርቅ የዛሬዋን ቀን እንድናይ ፈቅዶልናልና ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። አዛኝት እናቱም ቃል ኪዳኗ ሳይለየን ልመና ጸሎቷ ከሁላችን ጋር ሆኖ እንደ አይነ ጥቅሻ የሚደርስልን ጸሎቷ ሳይለየን እዚህ ደርሰናልና ስሟ የከበረ የተመሰገነ ይሁን። የንስሐ እንቅፋቶች። ልጆቼ ሆይ በርግጥ ነፍሴ ደንግጣለች፣ መንፈሴም ታውቋል። ሁላችንም ቅዱሳን የመሆን ነጻነት ታድሎናልና፣ ይሁን እንጂ ማየት ስለተሳነን በዓለም ስቃይ የተሳከርን ሰዎች ሆነናል። ቅዱስ አውግስጢን። እንግዲህ ለዛሬ የምንመለከታቸው የንስሐ እንቅፋቶች የመጀመሪያው 6 ነጥቦች ናቸው። የመጀመሪያው እኔነት ነው። በንስሐ መንገዳችሁ ላይ ታላቅ እንቅፋት ሆኖ የሚቆምባችሁ እኔነት ነው። እኔነት በመንገዳችሁ ላይ ደንቃራ የሚሆንባችሁ ከሁሉም የትዕቢት አይነቶቹ፣ ከከንቱነቶቹ፣ ራስን ከማሳየቱና ከዓለማዊ ደስታዎቹ ጋር ከመጣበቁ ጋር ነው። በእርግጥ ከኢየሱስ ክርስቶስ ጋር መኖር የራስ ሕይወት ሞት ነው። ብዙዎች ግን ለራሳቸው ሲሉ መሞት አይፈልጉም። ስለሆነም እኔነት በመንገዱ ላይ ታላቅ የማሰናከያ እንቅፋት ሆኖ ይቆማል። ይህ ደግሞ በአንዳንድ ኤግዚስቴንሻሊስትስ አረፍተ ነገሮች ውስጥ ግልጽ ሆኖ ተቀምጧል። እንግዲህ ይሄ ኤግዚስቴንሻሊስትስ ያልነው ጉዳይ እያንዳንዱ ሰው የሚኖረው ዓላማ በሌለው ህዋ ውስጥ ስለሆነ እያንዳንዱ ሰው የራሱን ነፃ ፈቃድ ተጠቅሞ ባዕድ የሆነውን አካባቢ መቃወም ግዴታው ነው ብለው የሚያምኑ ሰዎች ወይም የሚሉ ሰዎች እምነት ነው። ይህ ፍልስፍና ከሁለተኛው የዓለም ጦርነት በኋላ ፈረንሳይ ውስጥ በዣን ጳውሎስ ሳርቴ የተጀመረ ፍልስፍና ነው። የእግዚአብሔር ህልውና የእኛን ህልውና አጥፍቶብናል። ስለሆነም የእኛ ህልውና እንዲታወቅ የእግዚአብሔርን ህልውና ማጥፋት አለብን። ሎቶ ስብሐት። ምስኪናኑ ጎስቋሎች ከእግዚአብሔር ህልውና ይልቅ የራሳቸውን ህልውና መርጠዋል።
ይህን በማድረጋቸውም በጠራራስ ቀን ፀሐይን ክደዋል። ውድ ወዳጄ ሆይ እኔነት ወደ ንስሐ በሚያደርሰው መንገዳችሁ ላይ እንዳይቆም ፈራለሁ። ትዕቢታችሁ በእናንተና ከክርስቶስ ጋር በሚሆን ሕይወታችሁ መካከል ላይ አልቆመምን? መንቻካነታችሁ ለመንፈሳዊ ሕይወታችሁ እንቅፋት አልሆነምን? ውድ ወዳጄ ሆይ ኢየሱስ ክርስቶስ ካንተ ጋር ሊኖር የሚችለው ራሳችሁን ስትክዱ፣ ራሳችሁን ስትሰቅሉና ራሳችሁን ስትንቁ ነው። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ብሎ ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 2 ቁጥር 20 ላይ እንደተናገረ። ሁለተኛው የንስሐ እንቅፋትና በተለያየ መልኩ የተሳሳተ ሐሳብ ነው ብለን የምናያቸው ጉዳዮችን የያዘው የወጣትነት ዕድሜ ነው። ዲያብሎስ በአንዳንድ ወጣት ጆሮዎች ውስጥ ወይም በአንዳንድ ወጣቶች ጆሮዎች ውስጥ እንዲህ እያለ ያንሸኳሹካል። ንስሐ ለመግባት እጅግ በጣም ወጣት ነህ። ንስሐ መግባት ያለብህ ስታረጅ ወይም ልትሞት ስትል ስለሆነ ገና ብዙ መቆየት ያስፈልግሃል። በሕይወት ለመደሰትና ለመቦረቅ ለራስ ዕድል የማሰጠው ለምንድን ነው? ገና ለጋ ወጣት እያለህ ራስን የምትክደውና ፍላጎቶችን የምትጭናቸው ለምንድን ነው? እጅግ አለመታደል ሆኖ ብዛት ያላቸው ወጣቶች ለዚህ የዲያብሎስ ማጭበርበሪያ ሰለባ ይሆናሉ፣ ይማረኩማል። የዚህ ሐሳብ አደጋዎች ጭምብል የሚለብሱት በጥቂት ሐሰቶች ሲሆን እነዚህ ሐሰቶች ጭምብላቸው የሚገለጠው ደግሞ እንደሚከተለው ነው። እንግዲህ አሁን የተለያዩ በሐሰት የተነገሩ ወጣቶችን የሚያዘናጉ ጉዳዮችን ነው የምንመለከተው ማለት ነው። ሐሰት ቁጥር 1 ሞት የሚመጣው ከላይ እንደገለጽ ነው መግቢያችን ላይ በአረጋውያን ላይ ብቻ ነው ብሎ ማሰብ። ይህ ሁኔታ አንዳንድ ሰዎችን ንስሐቸው ለረጅም ጊዜ እንዲያዘገዩት ወይም እስከሚያረጁ ድረስ እንዲያቆዩት ያደርጋቸዋል። ይሁን እንጂ ሞት የተመደበው ለአንድ የዕድሜ ክልል ብቻ አለመሆኑ እርግጥ ነው። ብዛት ያላቸው ሰዎች በወጣትነት ዘመናቸው በደም ግፊት፣ ደምን በሚያዘጋጁ አካላት ላይ በሚደርስ በሽታ ወይም ሊውኬሚያ እና በመኪና አደጋ ገና ለጋ እያሉ ተቀይተዋል። የአንድ ዩኒቨርሲቲ ተማሪ ታሪክ። በካይሮ ዩኒቨርሲቲ ውስጥ የሶስተኛ ዓመት የሕክምና ትምህርት ተማሪ ነበረ። ከዕለታት አንድ ቀን በሌላ ጊዜ ከሚመጣበት ጊዜ ቀደም ብሎ ወደ ቤቱ ተመለሰ። ገርጥቶና ተጫጭኖት ስለነበር እናቱ ሙሉ ለሙሉ ትክክል አለመሆኑን ተገነዘቡ። ምን ሆንክ ልጄ? እናት ጠየቁ። ምንም አልሆንኩም እማዬ፣ ብቻ ትንሽ ይጫጫነኛል፣ አንዳንዴም ራሴን ያስተኛል የልጁ መልስ ነበር። እናቱ ወደ ቤተሰቡ ሐኪም ስልክ ደውለው ካስመጡት በኋላ እንዲመረመር አደረጉ። ሐኪሙ ብዛት ያላቸው የሕክምና ናሙናዎችን ወሰደ። የምርመራው ውጤት ሲወጣ ልጁ ካንሰረስ ኦክቶፐስ በተባለ ከባድ በሽታ መያዙ ተረጋገጠ። ሐኪሙ ደሙ ሙሉ ለሙሉ እንዲለወጥ አስቸኳይ ትዕዛዝ ስለሰጠ በልጁ ደም ስሮች ውስጥ ያለው የተመረዘ ደም ጨርሶ እንዲወገድና በምትኩ ንጹህ ደም የመተካቱ ሕክምና ይፋጠን ጀመር። ይሁን እንጂ በልጁ ላይ የደረሰው አደጋ አሳዛኝ ሆነ። መልአከ ሞት ከሐኪሞቹ ይልቅ እጅግ ፈጣን ነበር። በመሆኑም ይህ ልጅ ገና በወጣትነት እድሜው ህይወቱ ተቀጨ። ስለዚህ ከላይ ላነሳ ነው ሐሰት ቁጥር 1 ብለ ለተነሳ ነው ጉዳይ ሞት የሚመጣው በአረጋውያን ላይ ነው የሚለው ስህተት ነው ማለት ነው። ሐሰት ቁጥር 2 ከእግዚአብሔር ጋር መኖር መራቆት፣ ጭቆና፣ በህግ መገዛትና ትካዜ እንደሆነ አድርጎ በህሊና ውስጥ መሳል። ይህ ከእውነቱ ጋር ተቃራኒ ነው። ከጌታችን ከኢየሱስ ክርስቶስ ጋር የሚሆን ህይወት ደስታና ሐሴት ነውና በዚህ ህይወት ውስጥ ልብ ዘወትር ኃጢአትን ከሚያጅቡት ስነ ልቦናዊ ተቃርኖዎች ነፃ ይሆናል። ለክፎች ሰላም የላቸውም ይላል እግዚአብሔር እንዳለ ትንቢተ ኢሳይያስ ምዕራፍ 48 ቁጥር 21። ከክርስቶስ ጋር መኖር ሐሴት ማድረግ መሆኑን ነቢዩና ንጉሡ ዳዊት ሲናገር እንዲህ ብሏል። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህም እጅግ ሐሴትን ያደርጋል ብሏል መዝሙር 20 ቁጥር 1። ይህ ስለሆነለት ነው ንጉሥ ዳዊት እግዚአብሔር ቸር እንደሆነ ቅመሱ፣ እዩም በእርሱ የሚታመን ሰው ምስጉን ነው ብሎ በመዝሙር 33 ቁጥር 8 እንደተናገረው። ሌላው በወጣትነት ዕድሜ የሚመጣው ደግሞ ሐሰት ቁጥር 3 ንስሐ መግባትን አሁን ባትቀበለውም በሌላ በማንኛውም ጊዜ ልትቀበለው ትችላለህ ብሎ ማሰብ ነው። እዚህ ላይ መራሩ እውነት ንስሐን ለመቀበል አሻፈረን ያሉ ብዙ ሰዎች በቆይታ የእግዚአብሔርን ድምፅ መቀበል የማይችሉበት ጊዜ ላይ ይደርሳሉ። ልባቸው ሙሉ ለሙሉ ይደነድናል፣ አሊያም እግዚአብሔር ንስሐችንን ይቀበላል በሚለው ጉዳይ ላይ እምነት ያጣሉ። ከዚህ በተጨማሪ እንደ ኤሳው የንስሐ ጊዜያቸው ያመልጣቸዋል። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደ ተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘለትም ወይም ደግሞ አላገኝምና ተብሎለታል ዕብራውያን ምዕራፍ 12 ቁጥር 17። ሐሰት ቁጥር 4 እንዲህ ያለው የአስተሳሰብ ዘዴ እግዚአብሔርን እንደ መሳደብ ሎቱ ስብሐት የሚቆጠር ነው። የእነዚህ ሰዎች ንስሐ ስህተት ነው።
እነርሱ የሚሉት ሰው ንስሐ የሚገባው ቅጣትን በመፍራት ነው እንጂ ኢየሱስ ክርስቶስን ወይም የንስሐ ህይወትን ከልብ ከመውደድ አይደለም። እንደዚህ አይነቱ ንስሐ እውነተኛ ወይም ታማኝ ንስሐ አይደለም። ወጣቱ የኔ ወንድም ሆይ፣ ባንተ የእድሜ ክልል ውስጥ በሚገኙና ወይም የሚገኙና ሙሉ ህይወታቸውን ለእግዚአብሔር በመስጠት ሁሉን ማድረግ በሚቻለው ጌታ ህይወታቸውን በሐሴት ሞልተው የሚኖሩ ወጣቶች እንዳሉ አስታውስ። ወጣትነታቸውና እንቡጥነታቸው ቅዱሱን አዲስ ህይወት ከመምራት ሊያደናቅፋቸው አልቻለም። ሌላው ቢቀር እነርሱ የሚያበሩት እንደ ከዋክብት ነው። እነርሱ በወጣትነታቸው ዘመን ሌሎች እንዲከተሏቸው ምሳሌ የሆኑ ሰዎች ናቸው። እስቲ ከእነርሱ መካከል ጥቂቶቹን እንመልከት። ንጹሑ ዮሴፍ ራሱን በጌታው ሚስት ላለማርከስ ሲል ክፉኛ ተቃውሟል። ጽኑ ዳንኤል ያመልክ የነበረው እግዚአብሔርን ብቻ ነበር፣ ይህን እምነቱንም በይፋ አሳውቋል። ሰለስቱ ደቂቅ የንጉሱን ትእዛዝ አልፈሩም፣ በእምነታቸው ላይ ተጣበቁ እንጂ። ቅድስት ድንግል ማርያም የንጽህናና የቅድስና ምሳሌ ናት። ሄንሪና እህቱ በ1971 ዓ.ም የክረምት ወራት ውስጥ በለንደን ከተማ እምብርት ላይ የጎበኘኋቸው ሁለት የብሪታንያ ወጣቶች ናቸው። ሄንሪ የእህቱ ታላቅ ነው። የሚማረው ዩኒቨርሲቲ ውስጥ ሲሆን በእግዚአብሔር የማያምን ሰው መሆኑ የተረጋገጠ ነበር። እርሱ በእግዚአብሔርና በዘላለማዊ ሕይወት አያምንም ነበር። በአንድ ወቅት ከሌሎች ዩኒቨርሲቲ ተማሪዎች ጋር ለጉብኝት ወደ ውጭ ሀገር ሄደ። በቆዩበት ስፍራ ውስጥ ከተማሪዎቹ ሁሉ ብቸኛው አረመኔ እርሱ ብቻ መሆኑን አወቀ። ለጊዜው በከተማይቱ ውስጥ በሚገኙት የምሽት ጭፈራ ቤቶችና ቡና ቤቶች ውስጥ ሲዝናና ከቆየ በኋላ እኩለ ሌሊት ሲሆን በተራራው ጫፍ ላይ ወደ ተቋቋመው ጊዜያዊ ማደሪያ ሰፈር ተመልሶ መጣ። አንድ ቀን ታዲያ በዚህ ጊዜያዊ ሰፈር ውስጥ በሚያድሩ ሰዎች የምትመለከው አምላክ እያለ ወደ እግዚአብሔር ይጮህ ጀመር። በዚህ ጊዜ አንድ ተአምር ስለተፈጠረ ወጣቱ ሕይወቱን ለእግዚአብሔር ሰጠ። ወጣቱ ወደ ለንደን ሲመለስ ድንገት ልዩ ሰው ሆኖ ተለወጠ። አለባበሱና የጸጉር አቆራረጥ ከሌሎቹ ጨዋ ወጣቶች ጋር ተመሳሳይ ሆነ። ከዚህ በኋላ ሄንሪ ወጣቶች ወደሚያዘወትሩበት ወደ ቀለጠው መንደር አዘውትሮ በመሄድ እነርሱን ማጥመድ ጀመረ። በአንድ ሳምንት ጊዜ ውስጥ 5 ወጣቶችን ከዘላለማዊው እርግማን ታደገ። እስካሁን ድረስ በወጣቶቹ መካከል ኃያል አገልግሎት እየሰጠ ነው። በኮሌጅ ውስጥ የምትማረው እህቱ ይህን የወንድሟን ለውጥ ስትመለከት ሕይወቷን ለጌታችን ለኢየሱስ ክርስቶስ ሰጠች። የዩኒቨርሲቲ ትምህርቷን አጠናቃ ስትጨርስ ሕይወቷን ለእግዚአብሔር አገልግሎት አዋለች። እኛ የእነዚህን ጀግኖች ቅዱሳን ምሳሌ መከተል አያስፈልገንምን? ሶስተኛው የንስሐ እንቅፋቶች በሌላ ንስሐ ነው ጉዳይ ስራ ነው። ዲያብሎስ የብዙ ሰዎችን ንስሐ ለመከልከል በማሰብ ሲል ከበስተጀርባ የሚሸሽገው ምክንያት ደቃቃ ነው። የኔ ወንድም፣ ንስሐ ገብተህ ከእግዚአብሔር ጋር የማትኖረው ለምንድን ነው? ለዚህ የምታቀርበው ፈጣን መልስ እጅግ በጣም ባተሌ ወይም ቢዚ ነኝ የሚል ነው። ውድ ወዳጄ፣ በጆሮዎች ውስጥ ጥቂት ነገር ላቀብልህ። ይህ ጭምብል ነው። በእርግጥ አንተ ባተሌ ነህ? ባተሌ ከሆንክ እንዴት አድርገ ነው ለቧልት ጭፈራዎች ጊዜ ልታገኝ የምትችለው? ባተሌ ከሆንክ ወደ ሲኒማ ቤት ሄደ ሲኒማ የምትመለከተውና በቤት ቴሌቪዥን ልታይ የምትችለውስ በየትኛው ጊዜ ነው? ባተሌ ከሆንክ ለቲያትር፣ ለሽርሽር፣ ለጉብኝትና ለማኅበራዊ ጉዳዮች ጊዜ የምታገኘው ከየት ነው? ይህ የሥራ ጉዳይ አይደለም፣ ከዚህ የከፋ እንጂ። ይህ ፈቃደኛ ያልሆነ ልብ ጉዳይ ነው። የነፍስህ ጠላት ዲያብሎስ አንተን በሥራ ሰበብ ውስጥ የሚያሰጥምህ የነፍስህን ድነት ሊያጠፋብህ ነው። ይሁን እንጂ ነፍስህ ካንተ ዘንድ ከተፈለገች ምንድን ነው የምታደርገው? ውድ ወዳጄ ሆይ፣ ዓለሙም ምኞቱም ያልፋሉ እንደተባለ አታውቅምን? አንደኛ ዮሐንስ ምዕራፍ 2 ቁጥር 17። ከዚህ በተጨማሪ እንዲህም ተብሏል፣ እነሆ ሁሉ ከንቱ ነፋስንም እንደመከተል ነበረ ከፀሐይ በታችም ትርፍ አልነበረ ብሏል ጠቢቡ ሰለሞን መጽሐፈ መክብብ ምዕራፍ 2 ቁጥር 11 ላይ። አንተ ብቻ ራስህን በታማኝነት ብትገጥመውና እግዚአብሔርን ብትቀበል እርሱ ለነፍስህ ረፍት፣ ለተከፋው ልብህም ደስታ ያድልልሃል። ለዚህ አሁንም አንተን እየጠበቀ ነው። አራተኛው የንስሐ እንቅፋት መከልከል ነው። አንዳንድ ሰዎች የንስሐ ሕይወትን የሚመለከቱት ደስታን የሚከለክልና የሰውን ነፃነት የሚገድብ አድርገው ነው። ስለሆነም ንስሐን አይቀበሉትም። በእርግጥ እነርሱ እንደሚሉት ደስታ ማለት ምንም ማለት አይደለም። ይሁን እንጂ የእነርሱ ደስታ ህሊናን የሚያደነዝዝ፣ በኃጢአት የሚያሰክርና በትልልቅ ዋንጫዎች ለሞት የሚያደርስ መርዝ የሚያስጨልጥ ነው። እነርሱ የወደዱት ይህ ነፃነት ሌላ ምንም አይደለም፣ ሰውን በወርቅ ሰንሰለትና ባህር ቀበቶ አሳስሮ ወደ መራር ባርነት የሚያስገባ ነው እንጂ። መጽሐፍ ቅዱስ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው ብሏል፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 34።
ወንድ ንስሐ እንደ ቀላል መከለከል የምትመለከተው ለምንድን ነው? በንስሐ አማካኝነት ላንተ የሚጨመሩልህን ጥቅሞችና ውጤቶች የማትመለከታቸው ለምንድን ነው? ስለ እውነት ከሆነ ግን ንስሐ አንተን የሚከለክልህ ከተበላሹ ደስታዎች እንድትርቅና ነፍስህን መንፈስህንና ስጋህን ጥልቅ በሆነ ንጹህና ደስታ ደስ ሊያሰኛቸው ነው። ንስሐ አንተን ከዓለም እርባና ቢስ ትርፍ የሚያራቆትህ ነፍስህን በጸጋው ሀብት ሊያትረፈርፍህ ነው። ንስሐ ቄሉን ሰው ደስ ከሚያሰኙት ነገሮች እንድትከለከል የሚያደርግህ ብልሁን ሰው ደስ የሚያሰኙትን ነገሮች እንድታገኝ ነው። ቀና በሆነ አመለካከት ስንመለከተው የንስሐ ህይወት እስከ ዘላለሙ ድረስ የማይጠፋ እጅግ ብዙ ቋሚ ትርፍን እንድናፈራ የሚያደርገን መሆኑን ያረጋግጥልናል። በዚህ ሁሉ ትርፍ ውስጥ ሆነን ስንመለከተው አጠቃላዩን ጊዜያዊ በኃጢአት የተሞላ ደስታና የዓለሙን በሐሰት የተሞላ ማጭበርበር በገዛ ፈቃዳችን እርግፍ አድርገን እንድንተወው ይረዳናል። ይህ ስለሆነ ነው በመጽሐፍ ቅዱስ ውስጥ ስለ ሙሴ እንዲህ ተብሎ የተጻፈው፣ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብጽም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል ዕብራውያን ምዕራፍ 11 ቁጥር 24። ሐዋርያው ቅዱስ ጳውሎስም እንዲህ ብሏል ይህንን በተመለከተም፣ ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን ቆጥራለሁ። ስለ እርሱ ሁሉን ተጎዳሁ ክርስቶስንም አገኝ ዘንድ ብሏል ፊልጵስዩስ ምዕራፍ 3 ቁጥር 7። አምስተኛው ነጥብ ከንስሐ እንቅፋት ጋር አለ ዛሬ የምንመለከተው ምክንያት የሌለው ፍርሃትና ውድቀት ነው። አንድ ሰው ንስሐን አጥብቆ ሲሻ ዲያብሎስ ይህን ሰው ለማደናቀፍ ያለውን ኃይል ሁሉ ይጠቀማል። አልፎ ተርፎም የሚከተሉትን ቃላት በጆሮዎች ውስጥ ሹክ ይለዋል። ትሰናከላለህ፣ ትወድቅማለህ፣ ለረጅም ጊዜ ልትቆይ አትችልም፣ ወደ ኃጢአት ተመልሰህም ስለምትመጣም ቅጣትህ እጅግ የከፋ ይሆናል። አስቀድመ የተሰናከልክባቸውንና የወደክባቸውን ኃጢአቶችህን በማስታወስ ይህን አባባሉን ያረጋግጥልሃል። ሰዎች በዚህ ሰይጣናዊ አሳቦችም ስለሚታለሉ ከንስሐ ተሸማቀው ይመለሳሉ። ይህ ስለሆነ ነው እኔ በዚህ ነጥብ ዙሪያ ጥቂት ጠቃሚ ጉዳዮችን የምገልጽልህ። የመጀመሪያ ነጥብና ፍጹምነት። ውድ ባልንጀራዬ ሆይ፣ የንስሐ የመጀመሪያው ነጥብ ለክርስትና እምነት የፍጹምነት ከፍተኛው ደረጃ ነው ብለህ እንዳታስብ ይሁን። ንስሐ ስትገባ መንገዱን ትጀምረዋለህ። ኃጢአት ፈጽሞ የሌለብህ ሰው ትሆናለህ ተብለህም አትጠበቅም። አንተ እንድታውቀው ግድ የሚሆነው ነገር የመጀመሪያው ነጥብ ከፍጹምነት ደረጃ ጋር ተመሳሳይ አለመሆኑን ነው። አሁን አንተ በፍጹምነት መንገድ ላይ ነህ እንጂ እዚያ ደረጃ ላይ ገና አልደረስክም። ሌላው ነጥብ የመውደቅ ደካማ ጎን ነው። በንስሐ መንገድ ላይ ገና ጀማሪ የሆነ ሰው በቀደሙ ኃጢአቶቹ ላይ የመውደቅ ድካሙ እንደሚኖር ማወቅህ ግድ ነው። ከዚህ አልፎ ተርፎም ሰይጣን ከዚህ በፊት ፈጽሞ ባልወደክባቸው ኃጢአቶች እንድትወድቅ ይታገልሃል። ንስሐ የገባ ሰው በተመሳሳይ ኃጢአቶች ሊወድቅ የሚችለው ወይም በራሱ ድካም አሊያም ከዲያብሎስ በሚቃጣበት ከፍተኛ ጡጫ ነው። ይህን ማለት ግን ሰውየው የንስሐ ሕይወትን ዳግመኛ አያገኘውም ማለት አይደለም። እነዚህ ውድቀቶች በመንገዱ ላይ የሚያጋጥሙ ትናንሽ ጉድጓዶች ስለሆኑ ቢወድቅም እንኳ ተነስቶ መንገዱን መቀጠል ይችላል። በመጽሐፍ ቅዱስ ውስጥ ጻድቅ 7 ጊዜ ይወድቃልና ይነሳማል ተብሎ ተጽፏል። ምሳሌ 24 ቁጥር 16። ሌላው ምክንያት ለሌለው ፍርሃት ውድቀት ብለን ባነሳ ነው በዚሁ በአምስተኛው ነጥብ ላይ በሰይጣናዊ ሐሳቦች ስለሚታለሉ ሰዎች የሚሰጠው ምክር የመጀመሪያው እንግዲህ የመጀመሪያ ነጥብና ፍጹምነት ብለናል። ሁለተኛ የመውደቅ ደካማ ጎን ብለናል። ሶስተኛ የምናየው የጽናት ውጊያ የሚለውን ነው። በተጸጸተ ሰውና በሰይጣን መካከል የሚካሄደው ውጊያ የጽናት ውጊያ ነው። የሚድነው ደግሞ እስከ መጨረሻው ድረስ የጸናው ሰው ነው። የሰይጣን እቅድ ተደጋጋሚ በሆኑ ውድቀቶችና መሰናክሎች ተስፋ እንድትቆርጡ የሚያደርጋችሁ ወደ ኋላችሁ እንድትመለሱ ነው። እርሱ አብዝቶ የሚጥረው ለዚህ ነው። ስለዚህ አጥብቃችሁ ያዙ፣ ጽኑ፣ እርሱንም በመቃወም ቁሙ፣ ፈጽማችሁ እጅ እንዳትሰጡ። አራተኛው ነጥብ የተዋጊው ሰው የማገገም ጩኸት ነው። የጥንቱ ነቢይ የተናገራቸው እነዚህ ቃላት ዘወትር የእናንተ የማገገም ጩኸቶቻችሁ ይሁኑ። ጠላቴ ሆይ በወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ደስ አይበልህ፣
ሚኪያስ ምዕራፍ 7 ቁጥር 8 እዚ ላይ ጣላት ተብሎ የተጠቀሰው የቀደመው እባብ ዲያብሎስ ነው። እናንተ ከሰይጣን ጋር ስትዋጉ ይህ የውጊያ ሽለላችሁ ይሁን፣ ከወደቃችሁ ተነሱ፣ በመጨረሻ ትድናላችሁና። አምስተኛው ነጥብ የሚረዳ አምላክ የሚለው ነው። በውጊያ ላይ ባላችሁ ጊዜ ሁሉ ድካማችሁና ወይም በድካማችሁና በትግላችሁ ወደሚረዳችሁ ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ አንጋጣችሁ ተመልከቱ። ለኃጢአታችን ማስተሰሪያ የሆነውና በድካማችን ሁሉ የሚረዳን እርሱ ነው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል ተብሏልና ዕብራውያን ምዕራፍ 2 ቁጥር 18 መድኃኒታችን ኢየሱስ ክርስቶስን ኃጢአት እንደፈጸማችሁ እናንተን ወዲያውኑ ለማጥፋት የሚጠባበቃችሁ አምላክ አድርጋችሁ አትውሰዱት፣ ይልቁንም የሚረዳችሁ አምላክ አድርጋችሁ ተመልከቱት እንጂ። ነቢዩ ኢሳይያስ ምን እንዳለ አድምጡ። ጌታ እግዚአብሔር ይረዳኛልና ስለዚህ አልታወቅኩም ብሏል ኢሳይያስ ምዕራፍ 50 ቁጥር 7። ሐዋርያው ቅዱስ ጳውሎስም እንዲህ ብሏል፣ እንዲሁም ደግሞ መንፈስ ድካማችንን ያግዛል ብሏል ሮሜ ምዕራፍ 8 ቁጥር 26። ለዚሁ አሁንም የሚረዳን ስድስተኛው ነጥብ እግዚአብሔር ይቅር ይበለኝ እንጂ እኔ የወደኩት ለምን ያህል ጊዜ ነው። ይህ ጥያቄ አብዛኛውን ጊዜ ንስሐ በሚገቡ ሰዎች የሚቀርብ ጥያቄ ነው። እነዚህ ሰዎች ካሉባቸው የበዙ ኃጢአቶች የተነሳ እግዚአብሔር አምላክ አላውቃችሁም እንዳይላቸው የሚፈሩ ሰዎች ናቸው። በተደጋጋሚ ኃጢአት ስለሰሩ እግዚአብሔር ይቅር አይለንም ብለው የሚያምኑ ናቸው። እዚህ ላይ ሐዋርያው ቅዱስ ጴጥሮስ በአንድ ወቅት ጌታችን ኢየሱስ ክርስቶስን የጠየቀውን ጥያቄ ላስታውሳችሁ እወዳለሁ። ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜ ነውን? አለው። ጌታችን ኢየሱስ ክርስቶስም እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም ብሎታል ማቴዎስ ምዕራፍ 18 ቁጥር 21። መድኃኒታችን ኢየሱስ ክርስቶስ ሰው ወንድሙን 70 ጊዜ 7 ማለትም 490 ጊዜ ይቅር እንዲለው ይፈልጋል ማለት ነው። ይህን ካል እግዚአብሔር አንድን ኃጢአተኛ ሰው ከዚህ የበለጠ ለምን ያህል ጊዜ ነው ይቅር የሚለው ብለን እንጠይቃለን። ሐዋርያው ቅዱስ ጳውሎስ እንዲህ በማለት ተናግሮናል፣ ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ብሏል ሮሜ ምዕራፍ 5 ቁጥር 20። ሰባተኛው ነጥብ ጥብቅ ቁጥጥር የሚለው ነው። ይህን ማለት ግን ሰው ራሱን ኃጢአት ከማድረግ ይከላከላል ወይም እግዚአብሔር ይቅር እንዲለው በገዛ ፈቃዱ ኃጢአት ይሰራል ማለት አይደለም። ሎቱ ስባት ሐዋርያው እንዲህ ብሎናል፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ሮሜ ምዕራፍ 6 ቁጥር 1። ይሄው ሐዋርያ እንዲህ በማለትም ማስጠንቅቆናል በገላትያ ምዕራፍ 5 ቁጥር 13 ላይ፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያት አይስጥ ብሏል። ሐዋርያው ቅዱስ ጴጥሮስም ተመሳሳይ ማስጠንቀቂያ ሰጥቶናል። አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉ ብሏል አንደኛ ጴጥሮስ ምዕራፍ 2 ቁጥር 16። ስለሆነም ከመከልከል ጋር ኃጢአትን በፈቃዳችን አንፈጽም፣ ይልቁንም ከድካማችን የተነሳ በውጊያው ላይ ስንወድቅ ወይም የጠላትን እቅድ ለማወቅ እውቀቱ ቢጎለን የእግዚአብሔር እጅ ቁስሎቻችንን ለመሸፈን ከውድቀታችን ሊያነሳንና ተስፋችንን ሊያለመልም ይዘረጋልናል። አምስቱን ነጥቦች እንግዲህ አየን። የመጨረሻው ነጥብ ማዘግየት የሚለው ነው። እንግዲህ እስካሁን እኔነት የሚለውን አየን። የወጣትነት ዕድሜ ሁለተኛው ነው። ሶስተኛ ስራ የሚለውን አይተናል። አራተኛ መከልከል የሚለውን አየን። አምስተኛ ምክንያት የሌለው ፍርሃት ወይም ውድቀት በሚለው ደግሞ በውስጡ 7 ነጥቦችን አይተናል። አሁን የመጨረሻው ደግሞ የምንመለከተው የንስሐ እንቅፋት ብለን ለተነሳንበት ጉዳያችን ማዘግየት የሚለው ነው። የርኩሳን መናፍስት ስብሰባ። በሰይጣን የሚመሩት እርኩሳን መናፍስት ንስሐ በገቡትና በአማኞች ላይ ስለሚከፍቱት ውጊያ እቅድ ለማውጣት ይወያዩ ዘንድ ጉባኤ ተቀመጡ። በዚህ ጊዜ ሊቀመንበሩ አማኞችን ሊያጠፋ የሚያስችል እጅግ አዲስ እቅድ እንዲያቀርቡ አባላቱን ጠየቀ። አንደኛው እርኩስ መንፈስ እንዲህ አለ፣ የእግዚአብሔርን ሕልውና እንዲጠራጠሩ እናደርጋቸው። ሁለተኛው ደግሞ መጽሐፍ ቅዱስ እንዲጠራጠሩ እናደርጋቸው አለ። ሌላኛው ደግሞ ዘላለማዊነት እንዲጠራጠሩ እናደርጋቸው አለ። አራተኛው በምቾቶችና ወይም በምኞቶችና በፈተናዎች እናታላቸው ብሎ ተናገረ። እነዚህን የሚመስሉ ሀሳቦች ከየአቅጣጫው መወርወራቸው ይቀጥል እንጂ ሊቀመንበሩ አንዱንም ሀሳብ ሊያጸድቅ አልፈለገም።
ሁሉም የቆዩና ከዚህ በፊት የተጠቀሙባቸው ቀዶች ነበሩና ሁሉም ርግጠኛ የሆኑ ውጤቶች ሊያቀርቡ ስላልቻሉ ብዙ ሰዎች ከነርሱ ያመለጡ ወደ እምነት ጎራ መግባት ቻሉ። አንድ የሚሻልም ዲያለው እርኩስ መንፈስ የሰው ልጆችን ሊያጠፋ የሚችል አንድ አዲስና ስኬታማ እቅድ ለማዘጋጀት ኃላፊነቱን ከወሰደ በኋላ እንዲህ በማለት ተናገረ። ስለ እግዚአብሔር ህልውና፣ ስለ መጨረሻው ፍርድ እውነትነት፣ ስለ ዘላለማዊ ቅጣት፣ ስለ ገነትና ስለ ሲኦል መኖር መጽሐፍ ቅዱስ የሚናገረው ነገር ሁሉ ትክክለኛና እውነት መሆኑን አጉልተን እናሳያቸው። ከዚህ በተጨማሪ ንስሐ አስፈላጊና መቅረት የማይገባው ጉዳይ መሆኑንም እናሳስባቸው። በዚህ ጊዜ እያንዳንዱ እርኩስ መንፈስ እጅግ በቁጣ ተሞልቶ ንግግሩን ከመጨረሱ በፊት አቋረጡትና እቅዱን በውግዘት ውድቅ አደረጉበት። ተቃውሟቸው እጅግ መራር ነበር። በዚህ ጊዜ ሊቀመንበሩ እርኩስ መንፈሱ እቅዱን ገልጾ እስከሚጨርስ ድረስ እንዲረጋጉ በእጆቹ ምልክት ሰጣቸው። ይህን ተንኮል አዘል ሐሳብ ያቀደው እርኩስ መንፈስ ንግግሩን እንዲህ በማለት ቀጠለ። እነዚህን ነገሮች በሙሉ ለሰው ልጆች እጅግ አጉልተን ስናሳያቸው ከእኛ ጋር ተደላድለው መኖር ይጀምራሉ፣ በምክራችንም ይታመናሉ። በዚህ ጊዜ ወዲያውኑ ወደ ንስሐ የሚያደርሷቸውን ቀና እርምጃዎች መራመድ ሲጀምሩ ንስሐቸውን ለጥቂት ጊዜ ምናልባትም እስከ ነገ ድረስ እንዲያቆዩት እናደርጋቸው። ይህን የምናደርገውም ኃጢአትን እስከሚሰናበቱትና ፍላጎታቸውን ለአንዴና ለመጨረሻ ጊዜ እንዲያረኩ ነው። በዚህ መንገድ ንስሐ ለመግባት ከተዘጋጁ በኋላ እስከ ነገ ድረስ እናቆየው እያሉ ይቆያሉ። በመጨረሻም ቀናቶቻቸው ስለሚጠናቀቁ ንስሐ የመግባት እድሉን ከነጭራሹ ያጡታል። እያንዳንዳቸው ብድግ ብለው እርኩስ ጥበቡን በማድነቅ አጨበጨቡለት። ታውቃላችሁ፣ ከዚያን ጊዜ በኋላ ሰዎች በቡድንም ሆነ በነጠላ በኃጢአት መውደቅ ስለጀመሩ መጨረሻ ወደ ሌለው ጥልቅ ጉድጓድ ይወድቁ ጀመር። ይህ ሊደርስባቸው የቻለውም በእግዚአብሔር፣ በመጽሐፍ ቅዱስ ወይም በዘላለማዊነት ስላላመኑ አይደለም፤ ንስሐ የመግባት እድሉን ካገኙት በኋላ ለነገ በማለት ስላዘገዩት እንጂ። ወንድሜ ሆይ እንዲህ ያለውን አጭበርባሪ ወጥመድና አረመኔያዊ ብልጠት ተጠንቀቀው። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ የሚለውን የመጽሐፍ ቅዱስ ቃል በውስጥ ሸሽግ። ዕብራውያን ምዕራፍ 4 ቁጥር 7። አንተ ዛሬ ልትሞት ስለምትችል ንስሐን እስከ ነገ ድረስ አታዘግየው። ወይም ደግሞ ነገ ሊመጣ ቢችልም ባተሌ ልትሆንና ብዛት ባላቸው ነገሮች ልትወጠር ትችላለህ። ወይም ደግሞ ነገ ልብህ ሊደነድንና የመንፈስን አነሳሽነት ልታጣው ትችላለህ። ለንስሐ እጅግ ተመራጩ ጊዜ አሁን ነው። በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና። እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2። ንስሐ ትገባ ዘንድ እግዚአብሔር አምላክ ጸጋውን ያድልህ። እግዚአብሔር አምላካችን እንግዲህ ለዛሬ የንስሐ እንቅፋቶች በሚል እነዚህን 6 ነጥቦች በስፋት ከብዙ ጥቂቱ እንግዲህ ለማየት ሞክረናል። መቼም የንስሐን ሕይወት በጣም በጣም በብዙ መልኩ እኛም በዚህ መርሃ ግብራችን ላይ ዳሰነዋል። ይሄ ሁሉ መነገሩ፣ ይሄ ሁሉ መሰበኩ፣ ይሄ ሁሉ በልባችን እንዲያድርልን የተማጸን ነው የምንሰማው ነገር ሁሉ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ፍቅሩን እናስብ ዘንድ ቸርነቱ፣ ምሕረቱ፣ ይቅርታው፣ ረድኤቱ፣ በረከቱ ከሁላችንም ሳይርቅ ለዚያች ደገኛዋ ክብር እንዲያበቃን ቃሉ ደግሞ ከሳሽ ወቃሽ ፈራጅ እንዳይሆንብን እሱ ለሕይወት እንዲያደርግልን እንድንማጸንበት ነው። አልሰማሁም፣ አላየሁም፣ አቃተኝ የምንላቸው ነገሮች አይኖሩም። ከሁሉ በላይ ለሱ ልብን መክፈትና መንገር ብቻ ነው እንዳይዘገይብን። ነገ ከነገ ወዲያ እንጠራ አናውቀውም። የምናደርገው ነገር ሁሉ ምን እያደረግኩ ነው? አሁን ከእግዚአብሔር ጋር ነኝ ወይስ ከማን ጋር ነኝ እያሉ መታገል ያስፈልጋል። በእውነት በእያንዳንዳችን ህይወት ውስጥ በፈተናዎች አሉ፣ በሁላችንም ውስጥ። ይህን ፈተና ግን የምናሸንፈው እግዚአብሔርን ስንይዝ ብቻ ነው፣ ቅዱሳንን ስንይዝ ብቻ ነው። እናቱን እባክሽ እያል የሙጥኝ ብለን አደራ እያል የአደራ እናት በመስቀል ሊያገኘናት የአደራ እናቱን ስንማጸን ብቻ ነው። አለበለዚያ ግን እኔ አይሆንልኝም፣ ቃሉ እንዲሁ አይሰርጸኝም፣ ጸሎቴ ሀሳብ አይሰበሰብልኝም፣ እንደ ፈተናው በዝቶብኛል እያል ራሳችንን እንደው እያኮሰምን እየደከምን በዛው ላይ ፈተናችን አጉልተን የምናደርግ ከሆነ አዎ ለዲያብሎስ እድል እየሰጠነው ነው ማለት ነው። እግዚአብሔር ይጠብቀኛል፣ እንዲሆኝ አልቀርም። እሱ አምላካችን መሐሪ ነው፣ ይቅር ባይ ነው። በፍቅሩ ነው ለፍርዱ አሳልፎ ያልሰጠኝ፣ ፍቅሩ በዝቶልኝ ነው ብሎ
በእውነት ባለ አምላካችን እየታመን ሆነን እሱ አምላካችን የወደደውን የፈቀደውን በሕይወታችን ውስጥ እንዲሰራልን ዘወትር ደጅ መጥናት አለብንና ፈተናዎቻችንን እሱ ያውቀዋል። መድኃኔዓለም በእውነት ለእሱ ምን ይነገረዋል? ግን እኛ እባክን ከዚህ አውጣን ብለን ማንታገል ማለምነው ከሆነ በእውነት ፈተናዎቻችን ይበዙብንና የበለጠ እንደው ቀኑ ይረዝምብናል እንጂ በራሳችን ስንፍና ማለት ነው። መድኃኒያችን በእጃችን እያለ መድኃኒቱ በእጃችን እያለ በራሳችን ስንፍና በእውነት ከአምላካችን ሳንታረቅ እንዳንጠራ ከኃጢአቴ ሳታጠራ አትጥራኝ፣ ምሕረትና ይቅርታን አብዛልኝ፣ ከአንተ ጋር የምኖርበት ልቦናውን ስጠኝ፣ እኔ አልቻልኩትም እባክህን እያሉ በእውነት በትህትና መቅረብ ያስፈልጋል። እንግዲህ ሌሎች የንስሐ ትምህርት በጣም በጣም በርካታ አሉ። እነሱንም እንደዚሁ እያመጣን ለመመልከት እንሞክራለን። በንስሐ የሚገኙ በረከቶች እጅግ በጣም በርካታ ስለሆኑ እነሱንም እንደዚሁ እንግዲህ በሌላ ጊዜ እየተመለሰን የምናያቸው ይሆናል። ይህን ነገር አጠንክረን መመልከታችን እንግዲህ አንድ ሰው ህይወቱ ሲታነጽለት ደስ እያለው እንዲኖር ከፈተና በእውነት የምንርቅበት ስለሆነ በተለያየ የተሳሳተ አመለካከት እንዳንሸነፍ እንዳንረታ የሚያጠይቁ መልእክቶችን ነው እንግዲህ ዛሬ የሚያደምጥ ነው። ወደፊትም ገና ወደፊት ምንድነው ብዙ መልእክቶችን የምናደምጠው። የሰማኑን በልባችን ያሳድር፣ ለክስ ለወቀሳ ለመፈራረጃ አያርግብን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የግብጽ ኦርቶዶክስ ቤተክርስቲያን አባት ዘካርያስ ቡትሮስ እንደጻፉት ነው ይህን መልእክት ወደኛ አምላካችን የነገረን በትርጉም ያገኘነውን። አምላካችን አሁንም የቸርነቱን ስራ ለሁላችን የሚስራልን። ይቆየን። በቀጠሮ ደግሞ በሌላ መርሐ ግብር እንመለሳለን። የዚያ ሰው ይበለን። አሜን። አምላካችን አሁንም በአይነ ምረቱ ህዝባችንን፣ ሀገራችንን የምንወዳት የምናከብራት የምንሳሳላት ሁልጊዜም ስለ እሷ አስበን ተናግረን የማንዘልቅላትን ሀገራችን ኢትዮጵያን እሱ መድኃኔዓለም ስለ እናቱ ብሎ ፍቅሩና ሰላሙን አብዝቶ ደጉን ጊዜ ያቅርብልን። መጨካከኑን፣ ክፉ መስራቱን፣ ክፉ ማድረጉን ሁሉ እሱ በቸርነቱ ያስወግድልን። በብርሃነ መስቀሉ ሀገራችንን ዳግም ይባርክልን፣ ይጠብቅልን፣ ይከልልልን፣ ከክፉ ይጠብቀን፣ የእኛንም የሁላችንን መጨረሻ ያሳምርልን። ለክብር ያብቃን። አሜን።